ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ አጫጭር አሁን የተሰሙ መረጃዎችን አስደምጣችኋለሁ። በርከት ያሉ መረጃዎች በፍጥነት ሲለቀቁ ለእናንተ ቀድሞ የማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ዕለቱ መረጃዎች አለፍኩኝ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ከሶስት ዓመታት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ግድም በተለይም ደግሞ አንድ የቻይና ካምፓኒ ከወደ ምስራቁ የኢትዮጵያ ክፍል ነዳጅ ተገኝቷል የሚል ዜና ይዞ ወጥቶ በተላላቅ የመንግስት ባለስልጣናትም ጭምር እንኳን ደስ አላችሁ የሚል መልእክትም ተላልፎ ነበረ። ነገር ግን ይህ ሁሉ ከሆነ በኋላ ፍንጠዝያና ጮቤ ያስረገጠን የቻይናው ኩባንያ በዛሬው ዕለት የመጨረሻ የሚባል ማስጠንቀቂያ ተሰጥቶታል። ለመሆኑ ለምንድን ነው የሚለውንና በጉዳዩ ዙሪያ የነዳጅ ማውጣቱ ጉዳይስ የተደረሰ የሚለውን የማስደምጣችሁ ይሆናል። መደመጥ ያለበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ወደ ጅማ ሲገቡ በሺ የሚቆጠሩ ነዋሪዎች በጎዳና ፈሰው ተቀብለዋቸዋል። ከጅማ አደባባይ ውስጥ እስከ ጅማ ስቴዲየም በዘለቀውም ከፍተኛ አቀባበል ጠቅላይ ሚኒስትሩ ምስጋናና ንግግርም አድርገዋል። የምታደምጡት መረጃም ይኖራል። በሌላ በኩል የኢትዮጵያና የቻይና ወታደራዊ አመራሮች ተገናኝተው ውይይት ማድረጋቸው ተገለጸ። በጉዳዩ ዙሪያ መደመጥ ያለበት መረጃም የማስደምጣችሁ ይሆናል። በሌላ በኩል የማያባራው የእስራኤልና የሐማስ ውጊያ በዛሬው ዕለትም መጀመሩን ነው የተገለጸው። በተለይም ደግሞ የእስራኤል አየር ኃይልም በሐማስ ላይ ከፍተኛ የአየር ድብደባ መፈጸሙም ተገልጿል። በጉዳዩ ዙሪያም የተሰሙ መረጃዎችም አሉ። በሌላ በኩል ደግሞ ክቡራን አድማጮች፣ የኤርትራ ወታደሮችን በተመለከተ በተለይም በኢትዮጵያ እንደሚገኙ ይታወቃል። የኤርትራ ወታደሮች በትግራይ ክልል፣ ይህንን በተመለከተ የተሰማ አዲስ መረጃም አለ። የማስደምጣችሁ መረጃም ይኖራል። እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ጋበዝኳችሁ። ወደ ዝርዝሩ አቀናው፣ አብረን እንቆይ። ቀድሚያም በሶማሌ ክልል ነዳጅ እንዳገኘ ከዚህ በፊት የገለጸው የቻይናው ኩባንያ የመጨረሻ ማስጠንቀቂያ ተሰጠው። የማዕድንና ነዳጅ ሚኒስቴር በሶማሌ ክልል የተገኘውን የተፈጥሮ ጋዝ አልምቶ ኤክስፖርት ለማድረግና ለተጨማሪ የፔትሮሊየም ወይም የነዳጅ ዘይት ፍለጋና ልማትም በዚሁ አካባቢ ለማካሄድ ፈቃድ ላገኘው የቻይናው ፖሊጂሲቴል ኩባንያ የመጨረሻ ማስጠንቀቂያ ሰጥቷል። የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማ ሰኔ 7 ቀን 2013 ዓ.ም ለኩባንያው በጻፉት ደብዳቤ የመጨረሻ ማስጠንቀቂያ የሰጡ መሆኑን ነው የተገለጸው። በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ ኩባንያው በሶማሌ ክልል ካሉብና ኢላላ የተገኘውን ይህንን ከፍተኛ የተፈጥሮ ጋዝ ክምችትም አልምቶ ለውጭ ገበያ ለማቅረብ ፈቃድ ያገኘው እንደ አውሮፓውያን አቆጣጠር በ2013 ሲሆን በአካባቢው የሚገኘውንም የተፈጥሮ ጋዝ አልምቶ ለገበያ ለማቅረብ እያደረገ ያለው ጥረትም እጅግ ደካማ ከመሆኑም በላይ ለመንግስት ባቀረበው መርሃ ግብርም መሰረት እያከናወነ አለመሆኑን ነው የማስጠንቀቂያ ደብዳቤው የሚያመላክተው። በተጨማሪም በዚሁ ክልል ያለውን የተፈጥሮ ጋዝም ለማልማት ያደረጋቸው እንቅስቃሴዎችም እንዲሁ በአካባቢው እያደረገ ያለውን የፔትሮሊየም ፍለጋ ክንውኖችም የተገኙ ውጤቶችንም ለማዕድንና ነዳጅ ሚኒስትር የማቅረብ ግዴታ በገባው ውል መሰረትም የተጣለበት ቢሆንም ኩባንያው ግን ፈቃዱን ከወሰደበት እንደ አውሮፓውያን አቆጣጠር ከ2013 ጀምሮ ይህንን ግዴታውን እንዳልተወጣ ሚኒስትሩ በደብዳቤ ያመላክታል። ኩባንያው ከመንግስት ጋር 4 የፔትሮሊየም ልማት ውሎችን ከመንግስት ጋር ተፈራርሞ ፈቃድ ያገኘ ቢሆንም ከስምምነቶቹ መካከል 3ቱም የፔትሮሊየም ፍለጋን የተመለከቱ ሲሆን አንደኛው ደግሞ የፔትሮሊየም ምርት ልማት ስምምነት መሆኑን የተገኘው መረጃ ይጠቁማል። በዚህም ስምምነት ውስጥም ቀደም ሲል በሶማሌ ክልል ካሉብና ኢላላ አካባቢዎችም የተገኘውን የተረጋገጠ የተፈጥሮ ጋዝ ክምችትም አምርቶ ለገበያ ማቅረብ ሲሆን በዚህም መሰረት ኩባንያው የተፈጥሮ ጋዝ ለውጭ ገበያ ለማቅረብ ከአካባቢው አንስቶ እስከ ጅቡቲ ወደብ የሚዘረጋ የተፈጥሮ ጋዝ ማመላለሻ የቧንቧ መስመርም ከ4 ቢሊዮን ዶላር በላይ በሆነ ወጪ ለመዘርጋት ማቀዱን ነው ይፋ አድርጎ እንደነበር ይታወቃል።
የማዕድንና ነዳጅ ሚኒስትር ሰሞኑን የጻፉት የማስጠንቀቂያ ደብዳቤ የኩባንያው የሥራ አፈጻጸም በእጅጉ የተጓተተና ለመንግስት ካቀረበው የሥራ መርሃ ግብርም የተለየ መሆኑንም ያመለክታል። በተጨማሪም ኩባንያው በተጠቀሰው ጊዜ ገደብ ውስጥም የተባሉትን መረጃዎች የማያቀርብ ከሆነ ሚኒስትሩ አስተዳደራዊና ህጋዊ እርምጃ በድርጅቱ ላይ እንደሚወስድ አስጠንቅቋል። የኩባንያው ውል ማቋረጥና ፈቃድ መሰረዝም ከሚወሰዱት እርምጃዎች መካከለም አንዱ መሆኑን የማስጠንቀቂያው ደብዳቤ ያመለክታል። የኩባንያ የዛሬ 3 አመት ገደማ በተጠቀሰው በሶማሌ ክልል የኦጋዴን ተፋሰስ ውስጥም የነዳጅ ዘይት እንዳገኘ ይፋ አስታውቆ ጉዳዩን በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ለመላው ኢትዮጵያንም ተገልጾ ነበር። ይህንንም ተከትሎ በወቅቱ የነበሩ የፌደራልና የክልል መንግስታትም ከፍተኛ ባለስልጣናትም በተገኙበት ስነ ስርዓትም ይፋ መደረጉ ይታወቃል። ፖሊጂ ሲቲኤል አገኘ የተባለው የነዳጅ ዘይትም መጠንም እርግጡ ባይታወቅም በኦጋዴን ከፍተኛ የነዳጅ ዘይት ክምችት መኖሩን ከተረጋገጠ በርካታ 10 አመታት ማለፋቸውን፣ ነገር ግን ያለው የነዳጅ ዘይት ክምችት መጠንም በትክክል እንዳልተለየ መረጃዎች ያመለክታሉ። በዚህም የሶማሌ ክልል ካሉብና ኢላላ በተባሉ አካባቢዎችም የተገኘው የተፈጥሮ ጋዝ ክምችትም ከ8 ትሪሊዮን ኪዩቢክ ጫማ በላይ ሊሆን እንደሚችል መረጃዎች በግልጽ ያመለክታሉ። ይህንን የተፈጥሮ ጋዝ ክምችትም አውጥቶ ለገበያ ለማቅረብ መሰረተ ልማቱን ማሟላት ብቻ የሚጠይቅ እንደሆነ ቢገለጽም ክምችቱን ወደ ኢኮኖሚያዊ ጥቅም ለመቀየር ሳይቻል 2-10 አመታት እንደዋዛ መጠበቅ ግድ ሆኗል። በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ወደ ጅማ ባቀኑ ጊዜ በሺ የሚቆጠሩ ነዋሪዎች በጅማ አደባባዮችና በጅማ ስታዲየም በነቂስ በመውጣት ድጋፋቸውን ገልጸውላቸዋል። ጠቅላይ ሚኒስትሩንና ፓርቲያቸው ብልጽግናን በመደገፍ ወደ አደባባይ የወጡት ሰልፈኞችም የጠቅላይ ሚኒስትሩን ፎቶ መፈክርና ባንዲራ በመያዝ ደስታቸውን ሲገልጹም ነበር። በድጋፍ ሰልፉ ላይም ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድም የበለጸገች ኢትዮጵያን ለመገንባት የጀመርነውን ስራ ለማሳካትም የሚያስቆመን ኃይል የለም ሲሉ ተደምጠዋል። የተሰበሰበው በሺ የሚቆጠር የጅማ ህዝብ የኢትዮጵያን ህዝብ ይዘን ከኢትዮጵያ አልፈንም ለአፍሪካም ብርሃን እናመጣለን ሲሉም ተደምጠዋል። ኢትዮጵያን ከመፍረስ እንድትድን ያደረግናት በአንድነት በህብረትና በመደማመጥ ነው ያሉት ጠቅላይ ሚኒስትሩም የአፍሪካ ቀንድ የአፍሪካ ክንድም ማድረግ እንችላለንም ብለዋል። በምርጫው ዲሞክራሲን እንተክላለን ዛፍም እንተክላለን የሚሉት ጠቅላይ ሚኒስትሩ መላው ዓለምም በምርጫ ቀን ይጋጫሉ ተብሎ ሲጠብቀን እኛ ደግሞ ችግኝ ተክለን ፍቅርን ለመላው ዓለም እናስተምራለንም ብለዋል። ለኢትዮጵያ ብልጽግና ልማት አንድነትና ህብረት ለሚሹ ፖለቲካ ፓርቲዎችም መልካም እድልም ተመኝተዋል። የጅማ መገለጫ የሆነውም ባለ 3 እግር መቀመጫም ፍቅር ሰላምና አንድነት ትርጓሜ እንዳላትም በዚሁ መድረክ ላይ የሚናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ብሎም ለመላው አፍሪካውያን ሰላምና ብልጽግናም ተመኝተዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በበኩላቸው ጠቅላይ ሚኒስትሩ በአመራርነታቸው ኢትዮጵያን የተከበረች የአንድነትና የእኩልነት ሀገር እንድትሆን ማድረጋቸውን ጠቅሰው የታላቁ የኢትዮጵያ ህዳሴ ግድብም በዚህ ደረጃ ላይ እንዲደርስና በብዙ መሰናክሎች ውስጥም በማለፍ ድንቅ ብቃታቸውን አሳይተዋልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅማ አደባባዮች እስከ ጅማ ስቴዲየም በነቂስ ወጥቶ ድጋፉን ለገለጸላቸው የጅማ ህዝብም ላደረጋችሁልን መልካም አቀባበል እጅጉን አመሰግናለሁ ብለው በማህበራዊ ሚዲያ ገጻቸው አመስግነዋል። በሌላ ዜና የኢትዮጵያና የቻይና ወታደራዊ አመራሮች በጋራ ውይይት ማድረጋቸው ተሰማም። በጎረቤት ደቡብ ሱዳን ጁባ በሰላም ማስከበር ተልእኮ ላይ የተሰማሩት የኢትዮጵያ 15ኛ ሞተራይዝድ ሻለቃና የቻይና ሰላም አስከባሪ ከፍተኛ አመራሮች የጋራ ውይይት ማድረጋቸው ተገለጸ። ደቡብ ሱዳን የቻይና ሰላም አስከባሪ ሻለቃ አዛዥ ኮሎኔል ያንግ ጆንጁ ጋባዥነት በተካሄደው በዚህ ውይይት ላይ የ15ኛ ሞተራይዝድ ሻለቃ ዋና አዛዥ ኮሎኔል ከፍ ያለው ረጋሳን ጨምሮ የሻለቃው ከፍተኛ አመራርና አባላትም ተሳትፈውበታል ተብሏል።
ሁለቱ ሀገራትም በዓለም አቀፍ የሰላም ማስከበር ተልዕኮ ላይ ያላቸውን ድርሻ ከፍተኛ ቢሆንም በተለይም ደግሞ በደቡብ ሱዳን ጁባና አካባቢውም ያላቸው የጋራ ተልዕኮን በመደገፍ ለመወጣት የሚያስችላቸውን ጠቃሚ ሐሳቦችን በማንሳት ምክክር ማድረጋቸውም ተገልጿል። በሌላ ዜና እስራኤል በዛሬው ዕለት ዳግም በሐማስ ይዞታዎች ላይ የአየር ጥቃት መፈጸሟን አስታወቀች። እስራኤል ከጋዛ ሰርጥ ተቀጣጣይ ነገሮችን ይዘው ወደ ግዛቷ ለተለቀቁ ፊኛዎችም ምላሽ በግዛቲቱ ውስጥ የሚገኙ የሐማስ ይዞታዎችን ኢላማ ያደረጉ የአየር ጥቃቶችን መፈጸሟን በዛሬው ዕለት ይፋ አድርጋለች። በዚህም በዛሬው ዕለት ረቡዕ ከንጋት በፊት ጋዛ ከተማ ውስጥ ከፍተኛ ፍንዳታዎችም ተሰምተዋል። ማክሰኞ ዕለት ጠዋት በርካታ ፊኛዎች ከጋዛ ወደ እስራኤል ተለቀው በተለያዩ ቦታዎችም ላይ የእሳት ቃጠሎ ማስነሳታቸውን የእስራኤል የእሳት አደጋ መከላከያ አገልግሎት አስታውቋል። ይህ ባለፈው ግንቦት ወር ለ11 ቀናት በሁለቱ ሀገሮች መካከል የተካሄደው ከፍተኛ ውጊያም በተኩስ አቁም ከተጠናቀቀ በኋላ የመጀመሪያው ግጭት ነው ተብሏል። አሁኑ ጥቃትም የተፈጸመው ማክሰኞ ዕለት በወረራ ስር ባለችው ምስራቅ ኢየሩሳሌም አይሁዶች ሰልፍ ካካሄዱ በኋላ ጋዛን ከሚያስተዳድረው ታጣቂ ቡድን ከሐማስ በኩል ማስፈራሪያ መሰንዘሩን ተከትሎ ነው። የእስራኤል መከላከያ ኃይል ባወጣው መግለጫ ላይ የጦር ጀቶቹ ካን ዩኒስ እና ጋዛ ከተማ ውስጥም በሐማስ የሚተዳደሩ ወታደራዊ ሰፈሮችንም ላይ ከፍተኛ የአየር ድብደባ መፈጸሙን ነው የገለጸው። እነዚህ ወታደራዊ ሰፈሮችንም ኢላማ የሆኑት የሽብር ተግባራትን ስለሚካሄዱባቸው መሆኑን ገልጾ የእስራኤል መከላከያ ኃይል ከጋዛ ሰርጥ በቀጠለው የሽብር ተግባር ምክንያትም የጦርነት መጀመርን ጨምሮ ለሁሉም አይነት ክስተቶች ዝግጁ መሆኑን አመልክቷል። በተፈጸመው የአየር ጥቃትም የደረሰ ጉዳት እስካሁን ድረስ ይፋ አልተደረገም። የሐማስ ቃል አቀባይ በትዊተር ገጹ ላይ ጥቃቱን ተከትሎ ባሰፈረው መልእክት ፍልስጤማውያን መብታቸውን እና ኢየሩሳሌም ውስጥ ያሉትን ቅዱስ ቦታዎችንም ለመከላከል የጀግንነት ተጋድሎም ይቀጥላሉ ሲል አስፍሯል። የእስራኤሉም የእሳት አደጋ መከላከያ አገልግሎት እንዳለው ቀደም ሲል ከጋዛ በኩል የተለቀቁ ተቀጣጣይ ፊኛዎችም በደቡባዊ እስራኤል በኩል ያሉ ማህበረሰቦች ይዞታ ከሆኑት መስክ ላይ ቢያንስ 20 የእሳት አደጋዎችን አስከትለዋል ብሏል። ይህ ግጭትም የተከሰተው ባለፈው ሳምንት ማብቂያ ላይ በእስራኤል የ12 ዓመቱ የቤንያሚን ኔታንያሁ አስተዳደር አብቅቶ በአዲሱ ጠቅላይ ሚኒስትር ናፍታሊን ቤኔት የሚመራው አዲሱ ጥምር መንግስት ወደ ስልጣን ከመጣ በኋላ የመጀመሪያው ወታደራዊ ፍጥጫ ነው ተብሏል። ይህም በቀጣይ ወዴት ይወስዷል የእስራኤልና የፊሊስጤምን መቋጫ የማያገኝን ውጊያ በሚለው ዙሪያ አሁንም የመገናኛ ብዙሃን ትኩስ ወሬ ሆኖ ቀጥሏል። በመጨረሻም በሰሜን ኢትዮጵያ የትግራይ ክልል በተካሄደው ጦርነትም ተሳታፊ የሆኑት የኤርትራ ወታደሮች በቅርቡ እንደሚወጡ ከተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር በዛሬው ዕለት ተናገሩ። አምባሳደር ታዬ አጽቀ ሥላሴ የኤርትራ ወታደሮች ከኢትዮጵያ ግዛት ጨርሰው ለመውጣት የቀራቸው አንዳንድ ቴክኒካዊ የአፈጻጸም ጉዳዮች ናቸው ማለታቸውን ሮይተርስ የዜና ወኪል በዛሬው ዕለት ዘግቧል። ወታደሮቹ እንዲወጡ ከኢትዮጵያ መንግስት በኩል ቁርጠኝነት እንዳለና በኤርትራውያኑ በኩል ሁሉ ነገር ግልጽ መሆኑን እንደተናገሩ አሶሺየትድ ፕሬስ አምባሳደሩን ጠቅሶ ከደቂቃዎች በፊት ዘግቧል። አምባሳደሩ ይህንን የተናገሩት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ማርክ ሎኮክ የጸጥታው ምክር ቤት ቀርበው ግጭቱ እንዲቆም ተደርጎ የኤርትራ ወታደሮች ካልወጡ የ1977ቱ አይነት የከፋ ረሃብ ተመልሶ ቢከሰት ማንም መደነቅ የለበትም ብለው ከተናገሩ በኋላ ነው። ባለፈው ሳምንት በተባበሩት መንግስታት ድርጅት የተደገፈው በትግራይ ክልል ውስጥ ያለውን ሁኔታ የሚመለከትም ትንተና ይፋ መደረጉን ተከትሎ ሎኮክ በሰሜን ኢትዮጵያ ውስጥ ረሃብ አለ ብለው ተናግረው ነበር። ነገር ግን የኢትዮጵያ መንግስት በሀገሪቱ ውስጥ ረሃብ ተከስቷል የሚባለውን ዘገባ አስተባብሎ በተለይም ደግሞ በትግራይ ክልል ውስጥ የሰብአዊ እርዳታ ለሚያስፈልጋቸው ሰዎች ከሌሎች የረድኤት ድርጅቶችም ጋር በመሆን አስፈላጊውን ድጋፍ እያቀረበ መሆኑንም ገልጿል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች ጥቅምት ላይ በተለይም በመከላከያ ሰራዊት የፌዴራል መንግስቱ ሰራዊት ላይ ጥቃት መሰንዘራቸውንና ውጊያ እንዲቀሰቀስ ማድረጋቸውን ይህንንም ራሳቸው የህወሓት አባላት ማመናቸውን ተከትሎ
በፌደራል መንግስቱና በህወሓት ኃይሎች መካከል ውጊያ ሲደረግ መቆየቱንና ባጠረ ጊዜም የፌደራል መንግስት ሰራዊቱን የትግራይ ክልልን መቆጣጠሩን አሁን ላይ ደግሞ በፊት የኢትዮጵያን ያስተዳደር የነበረውና በማስከተልም የትግራይ ክልል ላይ ብቻ ተወስኖ የነበረው ህዝባዊ ወያኔ ሀርነት ትግራይ ህወሓት በአሁኑ ሰዓት ወደ ጫካ በመግባት በተለይም የሽምቅ ተዋጊ ቡድን መሆኑ ይታወቃል። ይህንንም ውጊያ ተከትሎ ወደ ኢትዮጵያ ድንበር ተሻግረው የገቡት የኤርትራ ወታደሮች ጉዳይ በእጅጉ በርካታ የሰብአዊ መብት ተሟጋች ድርጅቶችን ሲያነጋግር ነበር። አሁንም የኤርትራ ወታደሮች በትግራይ ክልል እየተንቀሳቀሱ ሲሆን የኤርትራ ወታደሮች ጨርሰው ከትግራይ ክልል እንዲወጡ ግፊት ሲደረግ ቆይቷል። በዚህም በተለያዩ ግዚያት ወታደሮቹ መውጣት መጀመራቸው የተገለጸ ሲሆን ይህ ሂደት እስከ መቼ ተጠናቆ የኤርትራ ወታደሮች ጨርሰው እንደሚወጡ ቁርጥ ያለ ቀን እስከዛሬ ድረስ አልተቀመጠም። ክብራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በእያለንበት ያለም ዳር ቸርን ቆይ።